የሀገራችን አርሶ አደር ዛሬ ዛሬ የእርሻ ግብዓትን መጠቀም እጅግ አስፈላጊ መሆኑን እየተረዳ ነው። በቂ ገንዘብ እንኳን በእጁ ላይ ባይኖር ባበዳሪ ድርጅቶች የተዘጋጀለትን ብድር በመውሰድ ስራውን ማስፋፋት እንዲችል ምቹ ሁኔታዎች ተመቻችተውለታል። አርሶ አደሩ ብድርን ከመውሰድ ባሻገር ተገቢውን የቁጠባ ባህል ማሳደግና በጊዜው ብድርን መመለስ የውዴታ ግዴታ ሊያደርገው ይገባል። ባለፈው ሳምንት አዝግጅቶቻችን ከዚሁ ጋር ጥሩ ማሳያ ይሆናሉ ያልናቸውን ባለምርጥ ተሞክሮ አርሶ አደሮችን ልምድ አቀርበንላችሁ። የግብርና ግብዓት ብድር መውሰድ፣ ብድርን መቆጣጠርና መቆጠብ፣ ብድርን መክፈልና ወደ ላቀ የብድር አገልግሎት መግባት እንደሚቻል ስንከታተል ነበር። እስቲ እነዚያን ክፍሎች በጥቂቱ እናስታውስ። ስሜ አስቻለው ሙሉጌታ ይባላል። 30 አመት ይሆናል። ይሄ አካባቢ የሸበዲኖ ወረዳ ጣርሜሳ ቀበሌ ገበረ ማህበር ልዩ ቦታ ደግሞ ኤላባት ይባላል። በውሃ የተደገፈ መስኖ ያው በሞተር ፓምፕ ጠለፋ ስራ ባግባቡ ያው ፊት በተለመደው በቆሎና እንሰት ይነበረ። እሱ አዳጋጅ ስለሆነ የሶስት ወሩ ይሻለናል በሚል ጥቅል ጎመን፣ ቀይስርና ካሮት የተለያዩ እየሰራን የሚጠቀመው የግብርና ግብዓት ያው ማዳበሪያ፣ ምርጥ ዘር እና ማዳበሪያ ያው ዩሪያና ዳፕ ባግባቡ ያው 50 ኪሎ ግራም ከገዛው 50 ኪሎ ግራም ዩሪያ፣ 50 ኪሎ ግራም ዳፕ ሁለቱም እኩል በተመለከተ መልኩ እጠቀማለሁ። ኮምፖስትም እጠቀማለሁ። ኮምፖስት ደግሞ ለቡና ነው የምጠቀመው። ለጓሮ አትክልትና ለስድስት ወሩ ለበቆሎ ማዳበሪያ ነው የምጠቀመው። ለቡና ደግሞ ኮምፖስት ነው የምጠቀመው። የተጠቀምኩት የግብርና የግብዓቱ ጥቅም ያው ባግባቡ ምርትና ምርታማነትን ከፍ አድርጎልኛል። ፊት ያው በተለምዶ ዝም ብሎ ይዘራና ይጠበቃል። ያው መሬቱም ወዝ የለውም። ያው ማዳበሪያ ባግባቡ ሲያገኝ ወዝ ያገኛል። በዛ ደግሞ ምርቱ ውጤት ያገኝልናል። በዚህ የድካሜ ዋጋም የማዳበሪያም ዋጋም ባየር ላይ ነው የሚነሳልን። ስለዚህ ደስተኛ ነኝ። በዚህ ከዚህ በፊት በሄክታር ያው በቆሎ ያው 6 ኩንታልም ካገኘው እሱም በቂ ነው እላለሁ። አሁን ደግሞ ግብአት በመጠቀም ማዳበሪያ ምርትና ምርታማነትን በመጠቀም በቆሎ ባግባቡ 70ና 80 ኩንታል በማግኘት ተጠቅሜ አልፌያለሁ። ያም ደግሞ ውጤት የለውም በሚል እንደገና ወደ ጥቅል ጎመንና ቲማቲም ነው ያዛወርኩት። በሱ ደግሞ ባግባቡ ያው በሄክታር ጥሩ ውጤት ነው ማገኘው። ገበያ ከበፊቱ ይሻላል። እንደበፊቱ የበፊቱ አሰራር በጣም አግባብ ስላልሆነ ያው ድካምም በውስጡ አለ። የብር አቅጣጫም አይገኝበትም። ያሁኑ ደግሞ ኤክስቴንሽኑ በጣም ስለደገፈን ይሄ የግብርና ግብዓት በጣም ኃይለኛ ደስ ይላል። የግብርና ግብዓት ብድር አገልግሎት ለምን ይጠቅማል? ብዙ መግዛት ግብዓት ለመግዛት በጀት ላይ በቂ ገንዘብ ሳይኖር የፈለጉትን ያህል ለመግዛት የብድር አገልግሎት አለለት። ብዙ ማምረት በብድር አገልግሎት አማካኝነት ብዙ ግብዓት ሲጠቀሙ ብዙ ምርት ያገኛሉ። ብዙ ምርት ደግሞ ብዙ ገቢ ያመጣል። ብዙ እድገት ብዙ ገቢ ካለ የተሻሻሉ የግብርና ግብዓቶች እየገዙ ግብርናውን ያሳድጋሉ። ብዙ ቁጠባ የግብዓት ብድር አገልግሎት ተጠቅመው ምርትና ትርፍ ሲያሳድጉ የባንክ ተጠቃሚ በመሆን ገንዘብ መቆጠብ ይጀምራሉ። በቂ ቁጠባ ካሉት ደግሞ የቤተሰቡን ህልም ያሳካሉ። ሰፊ ድል የግብዓት ብድር አገልግሎት ለተገቢው ምርት ተመጣጣኝና ተገቢውን ግብዓት እንዲጠቀሙ ሰፊ ድልን ይፈጥርልዎታል።
እኔ ውታላ መተሳይ ይባላሉ። የቤተሰብ ሁኔታ ልጆች አሉ። የራት ወንድ የሶስት ሴት አባት ነኝ። ይሄ አካባቢ ቀበሌ አራሜሳ ይባላል። ወረዳ ያው ሸበዲኖ ነው። ልዩ ስሙ አሬዮ ልማት ቡድን ይባላል። ዘወትር አሁን ሁሉም በዚህ ስራ ነው። ፌቱ እንኳን እስከዚህ አልታወቀም ነበር። ከቅርብ ቀን በኋላ ሁሉም ተሻሽሎ ወደዚህ ወደ አትክልት ተመልሶ ጥሩ ውጤትና ጥሩ ገቢ ያሳየ ነው። ብድር መቼ ያው ክረምትና በጋም ይሰራል። ይሄ ነገር ክረምት በውሃ ሰው የሚጠቀመው አትክልትን ውሃ የማያገባበትን ቦታ ለምሳሌ ፓምፕ ወረዳ የብድር ወረዳ በብድር ሶስት ወር ልንከፍ ብድር መልክ ጠይቀን ተሰጥቷል። ብድር ወስጄ ለምሳሌ አሁን እኔ ፊት በትንሹ ነበር የማመርተው። ይሄ አሁን በሰው ጉልበት ውሃ መጠጣት በሰው ጉልበት እስከዚህም እርሻ አይሰፋም። አሁን ብድር ወስጄ ባገኘሁበት ሰፊ እርሻ ስርቼ ጥሩ ሰፊ እርሻ ስርቼ ጥሩ ሳንቲም እያገኘሁ ነው። ብድር ለምሳሌ አሁን እኔ የሚከፍለው ያው ሶስት ውል አለን። በሶስት ወር ነው ገቢ የምናደርገው። ምርታችን ስናገኝ በምርት ባገኘ ነው ገቢ እናደርጋለን። ለወረዳው ከበድኖ እንትን ኦሞ ማክሮ ፋይናንስ ቅድመ ክፍያ አበዳሪ ድርጅቶች እርሶ ብድር መውሰድ ሲፈልጉ ከብድር ጋር የተያዘ የቁጠባ የባንክ ሂሳብ እንዲከፍቱ ይፈልጋሉ። ይህንንም የቁጠባ ሂሳብ እንደ ቅድመ ሁኔታ ወይም እንደ ቅድመ ክፍያ ተደርጎ ይወሰዳል። ቅድመ ታሪክ፣ ከዚህ በፊት ካበዳሪው ተቋም የቁጠባ ሂሳብ ነበሮት? ብድርስ ወስደው ነበር? ብድሮትንስ በሚገባ ከፍለዋል? ተያዥ፣ ብድሩን መክፈል ከተሳኑት ካበዳሪው ድርጅት በእዳ መያዝ የሚችለው ጥሪት ወይንም ተያዥ ማስያዝ ይኖርቦታል። አበዳሪው ድርጅት እርሶ በተያዥነት የሚያስይዙትን ንብረት ከሚወስዱት ብድር ጋር መቀራረቡን ያጣራል። ስቤት ወንራ ጎንሰሞ ይባላል። በሰበ ባልትዳር ነኝ። አራት ወንዶች ልጆች አሉ። አካባቢው ጠርሜሳ ወረዳው ሸበዴ ነው። ግብርና ስራለሁ። በቅርብ ጊዜ ጀምራለሁ። መጀመሪያ የገጠር የሰፈር ቆጥባለሁ። እሱ አካፍለን ስንከፋፈል አሁን የኦሞ ማክሮ ፋይናንስ ቆጠባ ሲጀመሩ ወደዛ ገባ። ከዛ ገባውና የሆነ ብር እንትን አደረኩና ከዛ ብር ብድር ወሰድኩት። ቆጠባ ያገኘው መጠን እስከ 20 እስከ 30 ብር 10 ብርም ካገኘው እያቆጠብኩ ለዚህ 2000 ከምናምን ብር አገባ። አሁን የቆጠብኩት 2500 ብር። አሁን ያለው በደረጃ በጣም ጥሩ ነው። ቆጠባ ሲጀመር ምንም የለኝም። ከዛ ግን ከቆጠቡት ብድር ወስጄ ይሄም ስራ ጀመርኩት። ለግብርና ስራቸው ድጋፍ ያበረከተላቸውን ብድር ወስደው በወቅቱ መክፈል የቻሉት እኛ አርሶ አደር እንደሚጠቅሱት ቁጠባ ከፍተኛ ጥቅም ቢኖረውም ብዙ አርሶ አደሮች በተለያዩ ምክንያቶች የቁጠባን ትሩፋት አልተቋደሱም። ለዚህም የተለያዩ እንቅፋቶችን መጥቀስ ይቻላል። ዋናው እንቅፋት ግን ስለ ቁጠባ ጥቅምና የቁጠባ ሂደት በቂ ግንዛቤ አለማግኘት ናቸው። በመጀመሪያ ለአንድ ለተወሰነ ጊዜ ያለውን ወጪና ገቢ በሚገባ መረዳት ያስፈልጋል።
ለምሳሌ በአንድ ወር ጊዜ ውስጥ ያለውን ገቢና ወጪ ይህ ገቢና ወጪ ይባላል። ሁለተኛ ባለፈው አመት የነበረውን ገቢና ወጪ ማጣራት ያስፈልጋል። ይህም ከዘር በፊት ከዘር በኋላና ከምርት በኋላ የነበረውን ገቢና ወጪ መመርመር ያስፈልጋል። ሶስተኛ ስለወደፊቱ ማሰብ ተገቢ ነው። በዚህ ሳመት ያለው ወጪና ገቢ ባለፈው አመት ከነበረው አንድ አይነት ነውን? በጀት የሚፈልግ አንድ ትልቅ የቤተሰብ እቅድ ይኖር ይሆን? ለምሳሌ ሰርግ፣ ልደት፣ የትምህርት ቤት ምዝገባ፣ ወጪና ገቢ ለማስላት የሌላ ሰው እርዳታስ ያስፈልግ ይሆን? አራተኛ በቁጠባ ሊደረስበት የታሰበው ግብ ምንድነው? የነበረንን ግብርና ለማስፋፋት ነው ወይም ከኪራይ ነጻ ለመውጣትና የራስን ንብረት ለማፍራት? የትምህርት ቤት ክፍያ መቼ ነው? ምን ያህል ወጪ ይጠይቃል? ቤት የመገንባት እቅድ ካለ መቼና በምን ያህል ገንዘብ ለመገንባት ታስቧል? አምስተኛ በዚህ አመት ካለው ወጪና የገቢ ግምት መጠን በዚህ አመትና ለወደፊቱ ከታሰበው እቅድ አንጻር ምን ያህል ለመቆጠብ ታስቧል? በትምህርታችን ማጠቃለያ ላለፉት 3 ሳምንታት ያነሳናቸውን ዋና ዋና ሐሳቦችን አስታውስ። እነዚህም የግብርና ግብዓት መውሰድና ማስተዳደር እንዲሁም የቁጠባ ባህልን ማሳደግና ህልምን ማሳካት። እነዚህ 3 የማይለያዩ ዘመናዊ የብድር ቁጠባ ሂደት ዑደት አካላት ናቸው። የግብዓት ብድርን መውሰድ አገልግሎት ላይ ማዋል። የላቀ ምርት ማግኘት። የግብዓት ብድርን መክፈልና መቆጠብ። ህልምን ማሳካት ወደ ላቀ የብድር አገልግሎት መግባት። እነዚህ 3ቱ የማይለያዩ ዘመናዊ የብድርና ቁጠባ ሂደት ዑደት አካል ናቸው። እርሶም በዚህ ታላቅ የብድርና የቁጠባ ዑደት ውስጥ ሲያልፉ ብድር ወስደው በአግባቡ ተጠቅመውና ቆጥበው ብድሮትን መክፈል እንደሚችሉ ተረድተዋልና አበዳሪ አካላት እርሶ ለመርዳት ከጎኑ ይቆማሉ። ታዲያ ስለ ብድር ቁጠባ ምን ያስባሉ? ግብርናውን ያስፋፉ፣ የብድርና ቁጠባ ባህሉን ያዳብሩ፣ የራስዎንና የቤተሰቡን ህልም ያሳኩ። ዘሞ ያ ሙለ ያ ሃጣቱ ህማ ዘሞ ያ ያ ማለቱ ህማ ለሞያ ሙለያ ሀጣቱ ህማ ህማ ለሞያ ዝዳማ ቤቱ ህማ ህማ ለሞያ ሙለያ ሀጣቱ ህማ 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 ህማ